ሰላም እንዴት ናችሁ? ቻናላችን ቤተሰቦች ሙለር ነኝ። ዛሬም ባደስ ተመልሻለሁ። በዛሬው ቪዲዮአችን ላይ የምናወራው ምናልባት ከዚህ በፊት ኤክስ ኢምፓየር ላይ ተሳትፋችሁ ከነበር በትላንትናው እለት ማታ አብዛኞቻችሁ አሎኬሽናችሁን አይታችኋል። እንደምታዩት እኔም ወደ 29000 ምናምን ኤክስ ኢምፓየር ተቀብያለሁ ማለት ነው። ነገር ግን ዛሬ በደንብ ትኩረት አድርገን የምናየው ምንድነው በመጀመሪያ እንደዚህ አይነት ቶከን በደንብ ያነሰ ቶከን ሲሰጣችሁ እንዴት የተሻለ ቶከን ማግኘት እንደምትችሉ ወደ 3 ነጥቦችን አዘጋጅቼላችኋለሁ። እነዚህን 3 ነጥቦች በመከተል ምናልባት እዚህ ጋር የተሰጣችሁ አማውንት በጣም ትንሽ ቢሆን እንኳን በደንብ ደህና አማውንት መውሰድ እንዴት እንደምትችሉ ነው ማሳያችሁ። ማለትም ለምሳሌ አሁን ይሄኛው የተወሰነ በጣም ያነሰ ዶላር ነው የሚሆነው። ነገር ግን እቺን አማውንት ተጠቅሜ ለምሳሌ የሲን 10 እጥፍ ሊሆን ይችላል። እንዲሁም ደግሞ $100 በላይ እስከ $100 በጣም ብዙ የምታገኙበት አማራጮች አሉ። ብዙ ሰው ግን እንደዚህ አይነት አማራጮችን ሲጠቀሙ አይቼ አላቅም። ስለዚህ በዛሬው ቪዲዮአችን ላይ እነዚህን አማራጮች እንዴት አድርጋችሁ በደንብ መጠቀም እንደምትችሉና ሌሎች ማይነግሯችሁ ነገር ግን ልትሸወዱ አይገባም ብዬ ማስባቸው ነጥቦች አናሳላችኋለሁ። ለዚህኛው ኤርድሮፕ ብቻ አይደለም ኤክስ ኢምፓየር ላይም ሆነ ማንኛውም አይነት ኤርድሮፕ ሊስት በሚደረግበት ሰዓት ልክ አሎኬሽናችሁ እንደወሰዳችሁ እነዚህ ነገሮች ብታደርጉና ብትተገብሩ እዚህ ጋር ከተሰጣችሁ በጣም የተሻለ አማውንት የማግኘት አቅም ይኖራችኋል ማለት ነው። ስለዚህ በዛሬው ቪዲዮአችን ላይ እሱን እናወራለን። በመጀመሪያ ግን ለቻናላችን አዲስ ከሆናችሁ እንደዚህ አይነት ጠቃሚ መረጃዎችን ለማግኘት ቻናላችን ሰብስክራይብ ማድረግ እንዳትረሱ፣ እንዲሁም ደግሞ ይሄን ቪዲዮ አይታችሁ ከተመቻችሁ ላይክ ማድረግ እንዳትረሱ ማለት ነው። እሺ አሁን ቀጥታ ወደ ቲፖቹ እንሄዳለን። በመጀመሪያ ግን እንደዚህ አይነት ቲፖችን በብዛት በዩቲዩብ ቻናሌ ያልሰራላችሁ፣ ምክንያቱም ቪዲዮ ለመስራት በጣም ጊዜ ይፈጃል። ነገር ግን የቴሌግራም ቻናላችንን ብትቀላቀሉ ወዲያው ስለሆነ በጽሁፍ መልክ የማሳውቃችሁ ቴሌግራም ቻናላችን ለምለቃቸው መረጃዎች ወዲያው አይታችሁ ወዲያው ስለምትሰሩ የተሻለ ነገርና የተሻለ አሎኬሽን ታገኛላችሁ ማለት ነው። ስለዚህ የቴሌግራም ቻናላችንን ጆይን ማድረግ እንዳትረሱ እላችኋለሁ ማለት ነው። እሺ በመጀመሪያ ኤክስ ኢምፓየር ላይ ብዙዎቻችሁ የምታነሱት ጥያቄ አለ ወደ ቲፑ ከመሄዴ በፊት ማለት ነው። አንደኛው ምናልባት እንደዚህ አይነት አሎኬሽን የማያሳያችሁ ከሆነ ቶከን አልተቀበላችሁ ማለት ነው። ማለትም በቃ እናንተ የሰራችሁት አማውንት ለኤርድሮፑ በቂ ስላልሆነ ሽልማት አልተሰጣችሁ ማለት ነው። እሱን እወቁ። በተጨማሪ ደግሞ ምናልባት ተሳስታችሁ እዚህ ጋር ቻሪቲ የሚለውን ነክታችሁ ከነበርና ዶኔት አድርጋችሁ ከነበር እናንተ ምንም አይነት መፍትሄ የለም። ምናልባት ከዚህ በኋላ እነሱ የሚያዘጋጁት ነገር ካለ ከነሱ የቴሌግራም ቻናል መከታተል ትችላላችሁ። ነገር ግን ኦልሬዲ ቻሪቲ የሚለውን ነክታችሁ ወደ እነሱ በእርዳታ መልክ ልካችሁ ከሆነ ለቻሪቲ ለግሳችኋል ለሚባል ስለሆነ የሚቆጠረው እናንተ ምንም ማድረግ አትችሉም ማለት ነው። በተጨማሪ ደግሞ ኤንኤፍቲ ምናልባት ሰርታችሁ ከነበርና ማለት ወደ ኤንኤፍቲ ኮንቨርት አድርጋችሁ ከነበርና እዚህ ጋር የኤንኤፍቲ አማውንታችሁን ከቀነሰ እነሱ እንዳሉት ኤንኤፍቲውን ወደ ቶከን መቀየር የምትችሉት ከኦክቶበር 24 በኋላ ነው። ስለዚህ ምናልባት በኤንኤፍቲ ተቆረጠባችሁ ካለ ያላችሁ አማራጭ ወይ ኤንኤፍቲ መሸጥ ነው አሊያም ደግሞ ወደ ቶከን ከኦክቶበር 20 በኋላ ኮንቨርት ማድረግ ይሆናል ማለት ነው። ስለዚህ እነዚህ 3 ነጥቦች ቅድሚያ ማወቅ አለባችሁ። እሺ አሁን ምንድነው ዛሬ ልናወራ ያሰብነው 3 ቲፖች ካላችሁኝ እንዳልኳችሁ ለምሳሌ እኔ አሁን ወደ 29000 ቶከን የተሰጠኝ ብዙም አልሰራውም ነበር። ወደ 29000 ቶከን ብቻ ነው ያለኝ። ነገር ግን ይሄኛውን አማውንት በጣም በተሻለ መንገድ መጠቀም እንችላለን። ምክንያቱም አሁን ይሄኛውን አማውንት ወደ ማንኛውም ኤክስቼንጅ ልኬ የዛን ሊስት በሚደረግበት ሰዓት ከ10 የማይበልጥ ዶላር ነው ላገኝ የምችለው በዚች አማውንት ማለት ነው። ነገር ግን አሁን የምላችሁን ካምፔኖች ብትሳተፉ ለምሳሌ አሁን በአሁኑ ሰዓት ላይ ወደ 3 ኤክስቼንጆች ራሳቸውን ችለው ካምፔን አዘጋጅተዋል። የመጀመሪያውን ባሳያችሁ ለምሳሌ የባይቢት ትዊተር ፔጃቸው ላይ በኔድ ያዘጋጁት ለኤክስ ኢምፓየር ዩዘሮች ያዘጋጁት ካምፔን አለ። እሱም ምንድነው ምናልባት በኤክስ ኢምፓየር ላይ ሰርታችሁ ወደ ቢትጌት የሰራችሁትን ኤክስ ኢምፓየር ወደ ቢትጌት ማውጣት የምትፈልጉ ከሆነና ወደ ቢትጌት የምታወጡ ከሆነ የተሻለ ሪዋርድ ታገኛላችሁ ማለት ነው። እሱንም ወደ ፔጃቸው ሊሄድና ላሳያችሁ። ለምሳሌ ይሄን ኢቨንት ብትመለከቱ ኤክስ ኢምፓየር ላይ ሰርታችሁ ወደ ቢትጌት ዲፖዚት የምታደርጉ ከሆነ በትንሹ $5 እስከ $100 የማግኘት ቻንስ አላችሁ እያላችሁ ነው። ይህ ማለት እኔ የሰራሁት $5 እንኳን ላይሞላ ይችላል። ነገር ግን ወደ ቢትጌት ይሄኛውን ካምፔን በመሳተፊ ብቻ ወደ $100 ማግኘት እችላለሁ ማለት ነው። እሱንም እንዴት እንደሆነ አሳያችኋለሁ። በተጨማሪ ደግሞ ወደ OKX ራሱ ብንመለስ እዚህ ጋር የ3 ነጥብጣባውን ጫናለሁ። በመቀጠል እዚህ ጋር ካምፔን ሴንተር ሚላል እሱን ብቻን እዚህ ላይ ካምፔኖችን ያሳየኛል። እንደምታዩት እዚህ ጋር ኤክስ ኢምፓየር ቦነስ ካምፔን ሚላል እሱን ቦነስ ካምፔን ገብታችሁ ብታነቡ እስከ 1.65 ቢሊዮን ኤክስ ኢምፓየር ቶከን ለሽልማት ተዘጋጅቶላችኋል። ስለዚህ እንደዚህ አይነት ሽልማቶችን ብትሳተፉ መጨረሻ ላይ ያለውን ባሳያችሁ እንደምታዩት የሰራችሁትን ኤክስ ኢምፓየር ወደ OKX አካውንታችሁ ብታወጡ እስከ 20000 ሪዋርድ አሁን አይታችኋል። እዚህ ጋር ያለኝ በጣም ትንሽ አማውንት ነው፣ ወደ 29000 አማውንት ነው። ነገር ግን ተጨማሪ ወደ 20000 ኤክስ ኢምፓየር በቦነስ መልክ ይሰጣል እያለኝ ነው። እንዲሁም ይሄኛውን ብትዘሉ እንኳን ወደ ሶስተኛው ኤክስቼንጅ ምንሄድ ባይቢት የራሱ የሆነ ቶከን ስፕላሽ ኢቨንት አለው። ወደ ቶከን ስፕላሽ ኢቨንታቸው ብንሄድ ለምሳሌ አሁን
ስክሮል አድርግና እዚህ ጋር ቶከን ስፕላሽ ሚል ኢቨንት አለ እሱን ብንጫንም የሰራችሁት አማውንት ምንም እንኳን በጣም ትንሽ ቢሆን ኤርድሮፕ ላይ ተሳትፋችሁ በጣም ትንሽ ቢሆን እንኳን እዚህ ጋር ወደ 920 ሚሊዮን ኤክስፓየር ቶከን ለሽልማት ተዘጋጅቷል ስለዚህ ቢያንስ እንኳን ሶስቱን ኤክስቼንጅ ላይ ያዘጋጁትን ካምፔኖች ብትሳተፉ እመኑኝ እኔ በጣም ብዙ ጊዜ ስለሞከርኩት ነው ምናልባት የቴሌግራም ቻናላችን ላይ ያሉትም ሰዎች ሊያውቁት ይችላሉ ከዚህ ከሰጠኝ 29000 ቶከን በላይ ቢያንስ ከሶስቱን ኤክስቼንጆች ብትጠቀም ከ10 እጥፍ የበለጠ ሪዋርድ ማግኘት እችላለሁ ማለት ነው ምንድነው እነዚህን ሽልማቶች ለምንድነው የሚሰጡት እንዴ ነው መሳተፍ የምችለውን የሚለውን ከጠየቃችሁኝ ደግሞ ለምሳሌ ወደ ቢትጌት ካምፔኑ ብንሳተፍ ብንሄድ እዚህ ጋር ለምሳሌ ሊንካና ዲቴል አሳያችሁ ዋና አላማቸው እነሱ ምንድነው ወደ እነሱ ኤክስቼንጅ ለምሳሌ አሁን ቢትጌት እየጠየቀ ያለው ነገር ምንድነው የሰራችሁትን X EMPIRE ቶከን ወደ ቢትጌት ኤክስቼንጅ ዲፖዚት ማድረግ ይጠበቅባችኋል ዲፖዚት ማለት ሌላ ኤክስቼንጅን ትታችሁ X EMPIREን ወደ ቢትጌት የምታስገቡ ከሆነ ቦነስ አዘጋጅቶላችኋል ማለት ነው ይሄን ቦነስ ለመቀላቀል ምናልባት ከላይ ኦፕን ሚል አለ አፑ ካላችሁ ቢትጌት አካውንት አፑ ካላችሁ ከላይ ኦፕን ሚል አለ እሱን ስትጫኑ ቀጥታ ወደ አፑ ይወስዳችኋል ከዛ ሎድ ያደርግላችኋል ማለት ነው ከዛ በኋላ እናንተ ለምሳሌ ወደ ቢትጌት መሳተፍ የቢትጌትን ፕሮሞሽን መሳተፍ የምትፈልጉ ከሆነ ወደ አፑ ከገባችሁ በኋላ እዚህ ጋር ጆይን ሚል አለ አንዴ እሱን ትጫናላችሁ እንደምታዩት አሁን ተመዝግብ ያለው ሬጂስተር እያለኝ ነው ስለዚህ ሬጂስተር ካደረጋችሁ በኋላ የናንተ ስራ ምንድነው በዚህ የሰራችሁትን X EMPIRE ወደ ቢትጌት ታዛላችሁ ማለት ነው እንደምታዩት እኔ አሁን ኦሬዲ አዝዣለሁ ምናልባት እሱን እንዴት ማዘዝ እንዳለባችሁ ምናልባት የምትፈልጉ ከሆነ ቴሌግራም ቻናላችን አጠር ያለ ቪዲዮ ለቅላችኋለሁ ነገር ግን ለምሳሌ ወደ ቢትጌት አዝዣለሁ ከዛ በኋላ እንደምታዩት እዚህ ጋር ያለውን ተርም ኤንድ ኮንዲሽን ማየት ትችላላችሁ እድለኛ ከሆናችሁ ከላኩት ሰው ወደ ቢትጌት ከላኩት ሰዎች እድለኛ ከሆናችሁና ቀድማችሁ የምትደርሱ ከሆነ እስከ $100 ከ$5 እስከ $100 ራንደምሊ ይሰጣችኋል ማለት ነው ይሄ በጣም አሪፍ እድል ነው ምክንያቱም ወደ ባይናንስ አዛችሁ just that much የሚሰጣችሁ ነገር የለም ባይናንስ ምናልባት የራሱን ኢቨንት ካላዘጋጀ በስተቀር ስለዚህ ሌላ ቦታ ዘንበላችሁ ከምትልኩና ያላችሁን ትንሽ 1000 ቢሆን እንኳን ወደ ቢትጌት ልካችሁ እድላችሁን ብትሞክሩ በጣም የተሻለ ነው ብያስባለሁ እንዲሁም ደግሞ የOKXን ብንመለከት ለአዳዲስ ዩዘሮች ብቻ ነው በርግጥ ይሄ ያዘጋጀው አዳዲስ ዩዘሮች ማለትም ከዚህ ፊት OKX አካውንት የሌላችሁ ሰዎች መታችሁ OKX አካውንት ከፍታችሁ ቶሎ ብላችሁ በX EMPIRE የሰራችሁትን አማውንት ወደዚህኛው ባይንድ ብታረጉ ባይንድ ሚል አለ እሱ ነክታችሁ ባይንድ ማድረግ ትችላላችሁ ባይንድ ብታረጉ እስከ 20000 X EMPIRE በነፃ ማግኘት ትችላላችሁ ማለት ነው ምናልባት ደግሞ ከላይ ለሁሉም ዩዘሮች የተዘጋጀ አለ እዚች ጋር ጆይን ሚለውን ነክታችሁ 3 ስቴፕ አለ እነዚህ 3 ስቴፖች ብትከተሉና የOKXንም ሌላኛውን ኢቨንት ብትሳተፉ አሁንም ደግሞ የተሻለ ሪዋርድ የማግኘት ቻንስ አላችሁ ማለት ነው ምናልባት ይሄን አጠቃቀም የማታውቁ ከሆነ የዩቲዩብ ቪዲዮ ሰርችላችኋለሁ የዩቲዩብ ቪዲዮን ተመልክታችሁ አሁን ከላይ ካርድ ይመጣላችኋል አሊያም ደግሞ ዲስክሪፕሽን ላይ ማስቀምጥላችሁን ሊንክ ተነክታችሁ እንደዚህ አይነት ኢቨንቶች ላይ እንዴት መሳተፍ እንደምትችሉ ማየት ትችላላችሁ በዚህኛው ቪዲዮ ላሳይብል ሌላ ጊዜ ይፈጅብኛል ስለዚህ እቺንም ስቴፕ ብትከተሉ ኦልድ ዩዘሮች ማለት ነው አዳዲስ ዩዘሮች ደግሞ እቺን ስቴፕ ብትከተሉ እዚህ ጋር የሰራችሁት አማውንት 1000 ቢሆን እንኳን ወደ OKX ሲገባላችሁ የተሻለ አማውንት ሆኖ ይገባላችኋል ስለዚህ የሱን የOKXንም ኢቨንት እንዳትረሱ እንዲሁም ደግሞ ወደ ቢትጌት ብንሄድ ቢትጌት ላይም ዲፖዚት ኤንድ ትሬድ ቱ ኤርን ሚል አለ ቶከን ስፕላሽ ላይ ሁሌም የአንዳንዱ ኤርድሮፕ ሊስት በሚሆንበት ሰዓት ወይም ደግሞ አዳዲስ ቶከኖች ሊስት በሚደረጉበት ሰዓት ባይቢት የራሱን የሆነ ኢቨንት ያዘጋጃል ስለዚህ እናንተም ቶከን ስፕላሽ ላይ ገብታችሁ ይሄንን ብትሳተፉ አሁንም የተሻለ ሪዋርድ የማግኘት ቻንስ ይኖራችኋል ስለዚህ እነዚህን 3 ኤክስቼንጆች እንደቀላል ትያዋቸው አንዳንዴ ከስንት አንዳልፎ ባይናንስም አንዳንዴ እንደዚህ አይነት ሪዋርዶችን ያዘጋጅላችኋል ነገር ግን እነዚህንም ኤክስቼንጆች እንዳትረሱ ለአዳዲስ ዩዘሮችም ይሆናል ስለዚህ እነዚህን ነገሮች ኮንሲደር አድርጋችሁ ሁሌም ኤርድሮፕ ስትሰሩ ብትከተሏቸው የተሻለ ሪዋርድና የተሻለ አማውንት የመቀበል ቻንስ አላችሁ ማለት ነው ስለዚህ እነዚህ ነገሮች አድርጉ ምናልባት እያንዳንዱን ኤክስቼንጅ ሁሌም እንደዚህ ነገር ሲያዘጋጅ ዲቴል ኢንፎርሜሽን የምትፈልጉ ከሆነ ቪዲዮ ሰራላችኋለሁ እንዲሁም ደግሞ በቴሌግራም ቻናሌ ላይ ለምሳሌ አሁን እዚህ ጋር ይሄኛውን ካምፔን ተሳትፎ የነበሩ ሰዎች በትንሹ $7 ነው የተቀበሉት ስለዚህ እንደዚህም በጽሁፍም የማሳያችሁ ካምፔኖች ስለሚኖሩ ቴሌግራም ቻናላችን ላይ ጠይቁን ግሩፓችን ላይም ገብታችሁ ብትጠይቁን እንመልስላችኋለን ዋና ትኩረት ማድረግ ያለባችሁ ነገር ምንድነው እንደዚህ አይነት ኤርድሮፖችን ስትሰሩ ምናልባት ትንሽ ቢሰጣችሁ እንኳን ትልቅ ነገር ለማግኘት ታርጌት ብታደርጉ አሪፍ ነው ብያስባለሁ ዛሬ ለማውራት የፈለኩት ኢንፎርሜሽን ይሄን ነው በቀጣይ እንደዚህ አይነት ኢንፎርሜሽን ይዤላችሁ ቀርባለሁ እስከዛው ድረስ ይመቻችሁ አመሰግናለሁ